እንደዚህ ነው ያልከኝ። እኔ ሀገር ቤት ራሱ ማሰራው ለልብሴ እንደ ኪም ነው ማሰራው፣ እንደ ኪም ካካዳሽ አረግና አሰራና ምናምን ነገር የልብስ መቀመጫ አንድ ቤት፣ የጫማ መቀመጫ አንድ ቤት፣ ምናምን መቀመጫ አንድ ቤት፣ ወይ እዚህ ልንሰራ እንችላለን። ውጪ ከዚህ አፍንጫ ያለለሽ ሴት ውጪ። ንፍጥጥ አንድ ቆንጆ ሴት አላየሁም እኔ ቲክቶክ ላይ። ኧረ ኢንስታግራም ይሻለኛል። ሞድ አለ ኢንስታግራም፣ በጣም ቆንጆ ቆንጆ ሴቶች አሉ። ሞይ ኢንስታግራም ፍቅሬ ፍቅሬ፣ ይሄ ቤት የማን ነው? ያው የባለቤቱ ነው። ሌላ የማን ይሆናል ፍቅሬ? አሜ ያንተ ነው። እሺ የኔ ነው። ወይኔ ፍቅሬ፣ እነዚህ ምንድን ናቸው? አሳማ። የማን ናቸው? የራሳቸው። አሜ ያንተ ናቸው። እሺ የኔ ናቸው። ወይኔ ፍቅሬ፣ ይሄ ምንድን ነው? እበት። ወይኔ የማን ነው? ያንቺ ልበልሽ? የከብቱ ነዋ ፍቅሬ። ያንተ ነው። ይህነችን እሺ፣ ዛሬ የተገኘ ነው የእነዚህን ጥንዶች የጋብቻ ስነስርዓት ለማስፈጸም ነው። የወንድማችን ታፈሰና እንደዚህ ጥረግ እንደዚህ ወደ ውስጥ ሳብ እንትን አድርገው እንደዚህም ፎሮፎሮ በቃ ቶ እና የወንድማችን ታፈሰንና የእህታችን ሳምሪ ሳምሪዬ ቆንጆዋ የጋብቻ ስነ ስርዓት ለማስፈጸም ነው። ሄሎ ማርታ ከበደ። ኦያ የዳኒ ገልፍሬንድ ነኝ። አንድ ጥያቄ ልጠይቅሽ ፈልጌ ነበር። ትላንትና 4:30 ላይ አንድ ላይ የምትወስዱት የላብ ክላስ አለ። እዛ ክላስ ላይ ዳኒ ካንዴም 3 ጊዜ እንዳስነጠሰ ከብዙ ሰዎች ሰምቻለሁ። እና 3ቱንም ጊዜ ካረቦስ ወተለይተሽ ብቻሽን ይማረ እንዳልሽው ደርሶኛል። ምን ለማለት ፈልጌ ነው? ቢያስነጥሰው አይደለም አስነጥሶ ቢደፋው አንቺ ምን ቤት ነሽ? የሚያገባሽ ነገር የለም። የኔን ስም ሳይሆን የወሰድሽው አንቺ ስራዬንም ጭምር ነው የወሰድሽው። እና አሁን አዳውል ለነገሩ ስለሱ ለማስረዳት አይደለም በአጠቃላይ ኮርሱን ድሮፕ እንድታደርጊ ለነገርሽ ነው። ምክንያቱም አንቺ ተምረሽ ምንም የምትደርሽ አይነት ልጅ አይደለሽም። ሲያውሽ ግልጹኝ ካልሽኝ ሁለተኛ ሀገሩ ራሱ ላንቺ የሚሆን አይደለም። እውነት ለመነጋገር ከገባሽ ምልሽ ነው። አልገባሽም? መሞት ካልፈለግሽ ማለት ፈልጌ ነው። ያ የሚሆንሽ አይደለም። እንደ ጓደኛ ልምከርሽ ብዬ ነው። ዩ ኖ በቃ ይሄን ልንገርሽ ብዬ ነው። መልካም ቀን ማርቲ። ኦኬ ቻው። ችግር የለም። ወዴት ነው? አይ ሽንት ቤት። እንዴ በየቦታው ሸንተህ እኮ ጉድህን አየ ነው። ና የእኔ ጌታ፣ እዚህ ተከራይቻለሁ። ተማሮች፣ ኧረ ና ወዲህ። ሽንት የለሽና እናንተ ፊት ነው የምናገረው። ደግሞ እዚህ ጎረቤት ዞር ዞር እያልክ ይኸው እንደ በርበሬ ተከልና በኋላ ከመስሪያ ቤት እንዳትፈናቀልከኝ ከመኖሪያ አባረኝ ነው። እኔ አንተ ኮርማ አይደለ አላስቀጠቅጠህ ምን አባቴ ልሆን? እሺ ተዘጋጅቻለሁ። እሺ ከሰውነት ክፍላችን ውስጥ እድገቱን የማያቆም ነገር ጥቀስ። ሀሳብ በምላሳችን ቀምሰን የማንለየው ነገር ምንድን ነው? አጥር። ሰውን ሰው ያደረገው ምንድን ነው? ሌላ ሰው። ዳቦ ስንጋግር የማይገባ ነገር ጥቀስ። ጋጋሪው። አገራችን ጎጃም ወንዛችን አባይ፣ አገራችን ጎጃም ወንዛችን አባይ፣ ዋንን ሞላ ነው ግፍ ዝም በይ። አሁን በዚህ ዘመን ዘፈን እየተሰራ ነው እየተሰፈነ ነው አይደለም። ለሀገር አንድነት የሚሆን እንደሚያስተሳስር ዘፈን ነው ያለኝ። እኔ የማወራሽ በአማርኛ አንቺ የምትዘሚኝ በትግርኛ፣ ሰውም ያስታርቀን በኦሮምኛ፣ አንቺም ስታቆርፊ በጉራግኛ፣
ፍቅራችንን አርጋው በሶማሊኛ ያምርብናልኛ ኢትዮጵያኛ አየው ባት በእናት ስለሰው ምናምን እኔ ሀሜት ምናምን አልፈልግም እሺ ቀጥ ስም እንዳጠቅሽ አመሰግናለሁ ያው እኔ የጽዳት ኃላፊ ነኝ ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳል ሰራተኛው ይገባል መሰረተ ድንጋይ የሚያክል ነገር ነው የጣለ የሚወጣው አይው ደሞ ይስቃሉ እኮ አፍሩ እዚው ያሉት ናቸው እኮ ምንድነው ችግሩ ደሞ ውሃም የለም አሁን መካሻ ብንመለከት ማለት ነው ስም አትጥሪ ያልኩሽ አይደል እንዴ ስም ለምን ትጠቅሻለሽ ስም ጠቀስኩ አይደል እሱ ማለት ነው እሱ ሽንት ቤት አጠቃቀሙን አንተ ራስህ ትጨምርልኝ ጆናስቲ ስራ እየሰራው ነው ወይ በእናት ማለበት አሁን ብትጨምርልኝ ራስህ ጉድ ምን ተረገመ ነው በእናት እሺ እቺን ብቻ እቺን ብቻ ጨምር አንተ ጠቅሽኝ እቺ አሳባ ምን በእናት አንዴ ብቻ ጨምርልኝ ምን አለበት አሁን ብትጨምርልኝ ወይኔ ጉዴ አንጎል የት ይገኛል? አንጎል? አላወቀም ከስድስት ኪሎ ሩቅ ነው? አላወቀም ይገራ አንጎል ሚንስ ዛሬ ደና ቲቪ ቻናል ምን ይለም? ፍቅር ወይ ምን ያሰብክ ነው? አንቺም ታስብ እንደዛ ኩንም አመጪ ነው መጮ ነው ፈኒ ሁነት ነው መጮይሽ ሄሎ አሰግድ ወገድ እንካማ ስራ አለ እንዴ አለ እንዴ የለ ኦሮ በዚህ በኮሮና እሺ ዳርጌ ስራ ፈልጌ የለም እናቴ ትሙት አይ በዚህ በኮሮና ኦሮ እሺ አብይልልኝ ስራ ፈልግልኝ የለም አህ በዚህ በኮሮና እንካማ ኮሮና አድምጠኝ ኮሮና አይኑ ታውሮ ጆሮ ደንቁሮ ይበድ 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 አሳበደኝ እንኳን አስጨለለኝ በኔ ከረምከው ታዲያ እዚህ ጋር ይመጣል ይሉ only god can judge me ይላል በዚህ በኩል ደሙት ዞራል እርግብ ምናምን እዚህ ጋር ይሳልበታል dear mama ይላል እዚህ ጋርስ blessed እኔ ደረሰብኝ በደልኩ ማይ ነገር በደልኩ ሊክ አፍተር ሰዓት ሲደርስ ከድር ይመጣል ርቦኝ እንዴ ይመጣና አንድ ሰዓት ሙሉ ጅንጀና አስጠርቶኝ ፋጡማን ከቤት ጥሩ ብሉ ግድር ብሎ በቃ አንድ ሰዓት ሙሉ እኔ በቃ ረሃብ እኔ በቃ ታራምን እንደደብረኝ ሴት ልጅ ካልተቆልቁልቁል እንዲቁልትልቅልት ካላለች ደስ አይለው ደስ አይለው ያ ኑሮ ቢያደክመንም እንቆላ እኔ እንኳን ለራሴ እየተቆላው አይደል ሰላም ሰላም እንዴት ናችሁ ጂጂኪያ ለምን እንደሆነ ባናቅም በጣም ጠምዳችኋታል ግን እናንተ ስላልተረዳችኋል ውሸት መሆኑን እኛ ደርሰንበታል ምክንያቱም እሷ አዛጋው ልጇን የራሷን ክዳለች በርግጥ አልፈልግሽም ባለጌ ብላ ክዳታለች እሄ ከፋቷ ነው ታዲያ የዋህነቷ ነው እንጂ ከዚህ በላይ ምን ይዋሃል አይደል እንዴ ሲጀመር ማ ስድቦቹ አስተበቀቁም ነገሮች አሉ እሷ የሰው ልጅ ስላንቋሸሸች መጥፎ ነው ማለት ነው ዘረኛ ስለሆነች እሷ መጥፎ ነች በቃ የራሷን ቤር ከፍ ስላደረገች ምንድነው የታ ባለጌ አስብላት ምንድነው ባለጌ የምትባሉ ልቅ ስለሆነች ወፍራም ስለሆነች ሰው ስለምትሳደብ ምን አረጋች አንደዚህ አትጥባት አረ ደስ አይልም እጭ የሚደም ያቱት ጋሚ ዳቸው ይቆረጥ ሞሃላስ ዶንጋቸው በቆሎ ሽራው በቆሎ ንሞት ያልድሽ አልድሽ ፖሚን ነው ወዳት ናልሶንክ እ የሚቆንጆ ወዳለሽ ሪክዬ
ወድሻለሁ የኔ ቆንጆ ወድሻለሁ እሺ ወድሻለሁ በይ ወድሻለሁ በይ